ስሜን አላቀውም። ማን እንደሆንኩ ለምን እንደተፈጠርኩ ራሱ አላቀ። ማን ነው የፈጠረኝ? እግዚአብሔር ማን ነው? እግዚአብሔር አለ? ካለ ሴት ነው ያለው? አንድ መንፈስ አለ ወደ ሞት ይዞኝ ይገሰግስ። ግን ለምን አይገለኝም? ግን እህቴን ወዳታለሁ? አዎ ወዳታለሁ። አይ አልወዳትም፣ እንደውም እገላታለሁ። አሁኑ እገላታለሁ። ጓደኛዬ ጋር ደወልኩኝ። ነቢይ ታምራት ያልሽው ጋር ውሰጂኝ አልኳት። ትክክለኛ ከሆነ ስሜን ይጥራ አልኳት።